እንግዶቻችን እንኳን ደህና መጣችሁ። ያው እንደተለመደው ሁሌ በኢየሱስ ሳምንቱ መናቀርበው የፈንድቃ ጋለሪ ዛሬ መገኘት የሚለው በላይኒ ጥላሁን የተዘጋጀ መገኘት የሚል የስላው ደራይ ነው። በጣም ደስ ይላል። ለኔ በቃ ታድ ይያሉኝ እዚህ በሚቀርቡ ስራዎች ቀድሜ ከእናንተ የተቋደስኩኝ በመንፈስ ከፍ ብዬ ነው እናንተ አሁን ያገኛችሁኝ። በጣም ደስ የሚል ስራ ነው። ለዚህ ደግሞ እንዲሳካ አመቱን ሙሉ መርጠው ኃይሉ ክፍሌ መምህር ኃይሉ ክፍሌን ፍሬ ወት ደምሴና ዮሴፍ ሰቦክሳ አንድ ላይ ሆነው ኢንኩሬት አድርገውታል። በጣም ደስ ይላል። እንደ ኮንሰርት ወጣቱ ሁሉም ትውልድ መጥቶ ያየ ነው። እንደ ኮንሰርት ስል ኤግዚቢሽን የራሳችን ቤት ውስጥ እንደዚህ የተቋደሰን ያለ ነው። ስለመጣችሁ አመሰግናለሁ። በጣም ደስ ብሎኛል። ስለ ጥበቡ ደግሞ ከባለሙያው አንደበት ስለመጣችሁ አመሰግናለሁ። ላይኔ ጥላሁን እባላለሁ። በስቱዲዮ አርቲስትነት ሰራቆይቻለሁ። አሁን ደግሞ በፈንድቃ ባለማከል መገኘት የተሰኘ የስለ ኤግዚቢሽን አዘጋጅ መጣችኋል። ፈንድቃ ባለማከልን ይሄድል ሰላምቻችሁልኝ። እጅግ አድርጌ አመሰግናለሁ። ኤግዚቢሽን እንዲሳካ ለተባበራችሁ በሙሉ በጣም አመሰግናለሁ። በተለይ ሱራፌል አማረ እና መገኘት በትለዋጭ ሁኔታ ውስጥ የማይለወጥ መገኘት፣ ከተሽፋፈነ መልክ ጀርባ ያደፈጠ መገኘት፣ የጊዜ ማዕበል በተፋው ጣፋንታ ላይ ተኮልኩሎ መገኘት፣ በዘመናት መልኮች መሃል የሚገኝ ህብር፣ በመንፈስ ውጣውረድ መሃል ያለ ጥልቅ መገኘት፣ መልስ ባልተገኘላቸው ጥያቄ ውስጥ ሆኖ መገኘት፣ የመገኘት ጥያቄዎች የሚተምን ስርዓት ውስጥ ተመን አልባ መገኘት፣ ስፍራ አልባ መገኘቶችን በመስል በማስመሰል ውስጥ መገኘት። አመሰግናለሁ። እናመሰግናለን። ያው እንግዲህ በቅርብ ያላችሁት ፈንድቃ የጥበብ አፍቃሪዎች አሁን በተፈጠረበት ይፈርሳል በሚባለው ሁላችሁም እየፈረማችሁ የተባበራችሁና ያላችሁት አሁንም ተናገሩ። ምክንያቱም የጥበብ ቤታችን እንዳይፈርስ በነገራችን ላይ በየሁላችን ልብ ውስጥ ስላለ አይፈርስም። ያው አገር እንዳታጣና ለበለጠ ለማስቀጠል ያያችሁትን መስክሩ ብለን ጥሪያችንን እናስተላልፋለን። በጣም ነው እናመሰግነው። ይሄን የመሰለ ጥበብ ተጨንቆ ተጠቦ አስቦ አካፍሎናል። ተለዋወጡበት ወቀቱን። እናመሰግናለን። ወዳችኋለሁ። Thank you.
Thank you.